ላይ ክብረት ባላሎ የቀድሞ የኮማንዶ ሰራዊት አባል የነበርኩኝ ከዛ ሚሊዩ ኃይል አሰልጣኝ የነበርኩኝ ከዛ በኋላ ጥቅምት 24 በነበረው መከላከያው ትግራይ ቲፒኤልኤፍ ባጠቃው ሰዓት ተመልሼ የመከላከያ ሰራዊትን እስከ መቀሌ ድረስ ገብቼ እዛው ላይ ጉዳት ደርሶብኝ የተመለስኩኝ ወታደር ነኝ። ማረጋለኝ ማረጌን ግን መጠቀም ስለማልፈልግ ነው። መጠቀም ማልፈልግበት ምክንያት ከዚህ በፊት ሳናውቅም ይሁን በማወቅ ይህ ማረግ የሰጡን ሲገባንም ሳይገባንም እያንጠለጠሉ ደስ ላላቸው ስለሚሰጡት ለዛ ነው ማረግ የማልጠቀሙ። ማረጌ ከዚህ በኋላ ለሚሰጠኝ ህዝብ የሚሰጠኝ ማረግ የኔ ማረግ ነው። ማረጌ የኔ አማራነት ማንነታችን ከተመለሰ በኋላ የሚመለሰው ማረጌ ስለሆነ ማረጌ መጠቀም አልፈለግኩም። ስሜ ታዬ ብርሃኑ እባላለሁ። የኮማንዶ አባል ነው። በአማራ ልዩ ኃይል በማሰልጠን ላይ የምገኝ ነበረ። ከማሰልጠንም አልፎ ደግሞ እጃ ላይ በሁመራ በማይጸብሪ በፍየል ውሃ እነዚህ ሁሉ ግንባሮች ገብቶ በመዋጋት የድርሻዬን ተወጥቻለሁ። አሁንም ደግሞ በጁንታው ባስከተለው ጥቃት እዚሁ ላይ ባለን ወጣቱን በማሰባሰብ በማሰልጠን ሁላችንም የድርሻችን እየተወጣን መሆናችን ማሳወቅ እፈልጋለሁ። ማንኛውም አማራ በተጋረጠብን ባለብን ችግር ምክንያት ማንም ሰው በአካባቢው መሳሪያ ወርቆ ቢያገኝ እንኳን እንደገና ቢገዛ በገንዘቡ ቢገዛም ገዝቶ መታጠቅ ስላለበት የሚያገኘው መሳሪያ እንዴት ነው መጠቀም የሚለው እንዴት ነው ዝርዝር አፈታት የሚለውን በገለጻ የማሳይ ይሆናል። ስለ ተኩስ አያያዙ ኋላ ጓደኛዬ በዝርዝር የሚያሳይ ሆኖ መሳሪያ በሁለት አይነት መንገድ ይፈታል። አንዱም የጦር ሜዳ እና የሰላም ወረዳ አፈታት ይባላል። የሰላም ወረዳ አፈታት የሚባለው ለጽዳት የምንፈታው ሲሆን የጦር ሜዳ አፈታት የምንለው ደግሞ በጦርነት ወቅት ውክታ ሲገጥመን የምንፈታው የጦር ሜዳ አፈታት ዘዴ ነው። አሁን የምናየው በሰላም ጊዜ ወይም ለጽዳት የምንፈታውን የአፈታት ሲስተም ስንፈታ እሱም የሆነው ከቀኝ ወደ ግራ የምንፈታውን ነገር እናስቀምጣለን። መሳሪያ በሁለት ይከፈላል፣ ውጫዊና ውስጣዊ የቃ ክፍሎች ተብሎ ማለት ነው። ውጫዊ የቃ ክፍሎች የምንለው ከመፍታታችን በፊት ውጫዊ የቃ ክፍሎች የምንላቸው የትኞች ናቸው? ይሄ ሰደፍ ይባላል። ሰደፍ ለምን ያገለግላል? ደረታችን ጋር ሳብ አድርገን አዋህደን ከትክሻችን ጋር አዋህደን ትንፋሻችንን ዋጥ አድርገን የምንተኩስበት የሰደፍ ሲባል ይሄ ሽጉጥ መሰል መጨበጫ ይባላል። ይህም እጃችን እንደዚህ ይዞ ለመተኮስ የምንዘጋጅበት ነው። ይሄ የምናየው የምላጭ አጥር ይባላል። የምላጭ አጥር ይባላል። እዚህ ውስጥ ምላጭ አለ። ምላጭ ማለት የምንስባት ለመተኮስ የምንስባት በዚህ ጣታችን በዚህ አይነት አግባብ ይሄን እንደዚህ ካልነ በኋላ የምንስባት ሲሆን እዚህ ጋር የምናየው መጠበቂያ ይባላል። መጠበቂያ ግማሽ ርዕሰ ግብርና ሙሉ ርዕሰ ግብር ሲኖረው፣ ግማሽ ርዕሰ ግብር ማለት አንድ ቀጭታ ያለው ሁለት ቀጭታ ሲሆን ሙሉ ርዕሰ ግብር ይባላል። ግማሽ ርዕሰ ግብር ላይ አድርገን ጣታችን አንዴ ስንለው 10 20 30 አንዴ ሊጠፋ የሚችል ሲሆን ሙሉ ርዕሰ ግብር ከሆነ በጣታችን ልክ የምንተኩሰው አውቶማቲክ መሳሪያ ነው። ኤኬም አውቶማቲክ መሳሪያ ይባላል። እዚህ ጋር የምናየው የካዝና የማስለቀቂያ ጥብቅ ትባላለች። ወደፊት በምንገፋ ሰዓት ካዝናውን አብረን ስንገፋው የሚለቀን ሲሆን እዚህ ጋር ካዝና ይባላል። ይሄ ካዝና ቅድም አስለቃቂ ጥፍር ያልናትን እችን አንቆ የሚይዝ ጉጥ መሰል የካዝና መጠበቂያ ይባላል። ይሄ እቺ ማለት ነው። እዚህ ጋር የምታዩት ጥይት የምንወስድ ካዝና ማለት ነው። አረግራጊ ሽቦ ውስጥ ላይ ያለው ዝርዝር አፈታት አለው። የካዝናም ራሱን የቻለ ዝርዝር አፈታቱን በዚች አይነት አማካኝነት ወደ ኋላ በማንሸራተት የምንፈታው ሲሆን ይሄ ብዙ ጊዜ የሚመከረው ባለሙያ እንዲፈታው የሚጠበቅ ሲሆን ይሄ የምታዩት ፍየል መሰል ጭራ ይባላል፣ ወይም ቃታ ብለን የምንጠራው ወደ ኋላ ስንስበው የምናቀባብልበት ነው። ይህን ጥብቅ ከከፈትነው በኋላ ስበት የምናቀባብልበት ሲሆን እቺ የክዳን ፍየል መሰል ጭሯ ማለት የክዳን መጠበቂያዋ ትባላለች። እቺ ክዳን የላይ ክዳን ማፈኛዋ እቺን ወደፊት ፕረስ እናደርጋት ክዳኗ ትለቃለች ማለት ነው። ክዳኗ የተመላላሽ እንትን የቃታ ክዳን ማለት ነው። እቺ እዚህ ጋር ክዳኗ እቺ ክዳኗ ነው። እቺን ክዳን ካነሳን በኋላ ይሄ ኮፈን ይባላል። ይሄን ኮፈኑን ለማውጣት እቺን ስንገፋት ወደ ውስጥ ሲሆን ይሄ የፊት ለፊት ማነጣጠሪያ የኋላ ማነጣጠሪያ ይባላል። እዚህ ጋር ዝማሜ የጎን ዝማሜዎች ይታያሉ። የጎን ዝማሜ ማስተካከያ የምናያቸው ከነ ቁጥሩ አሉ። የጎን ዝማሜ ማስተካከያ ሰሌዳ ከነ ማነጣጠሪያው ይባላሉ።
ይሄ ግለት መጨበጫ ይባላል ይሄ ምታ ግለት መጨበጫ እዚ ላይ ቀዳዳዎች አሉ ጪስ ሚያፍ የጪስ መውጫ ነው ፒስቶን ውስጥ በሚያመቅበት ሰዓት ወደ ውስጥ ገባ በደም ዝርዝር ያስረዳቸዋለሁ ጪሶች በዚህ አማካኝነት ሲወጡ አውቶማቲክ መሳሪያው እንዲሆን የሚረዱ ሲሆን እዚ ጋር መታዩት አፈሙዝ ይባላል ይሄ እንዳለስ ከዚ አፈሙዝ ወይም ላንቃ ሲሆን እነዚህ ሽቦ የማጽጃ ሽቦ ትባላለች የማጽጃ ሽቦ ትባላለች እቺ የማጽጃ ሽቦ ስትባል ይሄኛውን ግለት መሰል መጨበጫ ብረቱን ለማውጣት እቺኪ እቺ ቁልፍ ታስፈልገናለች እቺን ቁልፍ ወደ ላይ በመንጫንባት ሰዓት ይሄ ግለት መሰል መጨበጫው የሚከፈት መሆኑን አስረዳቸዋለሁ ይሄ የዘለበት ነው እቺና እዚህ ጋር መታወት ዘለበት ነው የማንጠልጠያ የሚያገለግለን ሲሆን እዚህ ጋር የፊለፊት ማነጣጠሪያ ወይም ሃ ከዚህኛቱ ጋር ሰሰርተን የምንተኩስበት የፊለፊት ማነጣጠሪያ ትባላለች እዚህ ጋር ላይ ይሄ አፈሙዝ ነው 7.2 ሚሊ ግራም ስፋት አለው ኤኬ መሳሪያ ይሄን ይመስላል የላይ የውጫዊ ክፍሉ ስም ዝርዝር ማለት ነው ወደ ውጫዊ ስም ዝርዝር ስንሄድ መጀመሪያ ካዝና ይከፈታል ካዝና ከተከፈተ በኋላ መሳሪያ ወደ ላይ ይቀናና ይቀባበላል ከመፍታታችን በፊት ከዛ ወደ ላይ እንደሆነ ይተኮሳል ከተተኮሰ በኋላ አፈሙዝ በዚህ አይነት መንገድ ይያዛል ከዛ ምንድነው ካዝናው በዚህ አይነት ክዳኑ ይለቀቃል ይወጣል በዚህ አይነት መንገድ ከቀኝ ወደ ግራ ይቀመጣል ተመላላሽቦ ከነ መሪ ዘንጉ ማለት ይችላል ተመላላሽቦ ከነ መሪ ዘንጉ ትባላለች እቺ ምክንያቱም እንትን ቃታ እንደፈለገው ሂዶ የሚመለስ የሚያጫውት አውቶማቲክ የሚያደርግልን ሲሆን እዚህ ጋር ይሄ ቃታ ከነ ሳቢ ጥፍሩ የሚባለው ይሄ ነው እቺ እዚች ውስጥ ብዙ ሞተር አለ አንደኛው እቺ ጥይቶችን ቆንጥጣ የምትይዝልን ሳቢ ጥፍሯ ማለት ይችላል ሳቢ ጥፍር ማለት ጥይቷ በመትመጣ በሚቀባበል ሰዓት በዚያ ማካኝነት ሳቢ ጥፍር እንደዚህ ይዛ ለላንቃ ታቀብልናለች ሳቢ ጥፍር ማለት እቺኛይት ስትሆን እዚህ ጋር መዶሻ መጥቶ መርፌ ሲመታት ጥይቷ ካምሱሩ መጥቶ ጥይት ተተኩሳ እንድትሄድ የሚያደርገን መርፌ እዚህ ጋር ትታያለች እቺ እዚህ ጋር ይሄው በዚህ በኩል የዚችን ቂጧ የሚመታት እቺናት ከዚህ በኩል በሚመታ ሰዓት በዚህ በኩል መጣ መርፌ የዚህን ካምሱር ትመታለች ማለት ነው የዚህን ካምሱር በሚመታ ሰዓት ጥይት ይቀጣጠልና በሙሻ ዙር አማካኝነት ተተኩሶ ይሄዳል ይሄ ፒስቶን ይባላል ፒስቶን ጪስ ያምቃል ያስወጣል ማለት ነው የፒስቶን ጥቅሙ እዚው ላይ ቀደም ተመላላሽቦ ከነመሪ ዘንጉ የሚገባ በዚች ላይ ነው እዚው ይሁት በመታየው በዚህ አይነት አግባብ የሚገባ ሲሆን ዝርዝር አፈታቱን በኋላ በደንብ የምናየው ይሆናል ማለት ነው ሌላ እዚህ ጋር ላሳያችሁ የሚፈልግ መዶሻ ምንድነው የሚለው ነው መዶሻ የቱ ጋር ነው መዶሻ ማለት ይሄ ነው መዶሻ ማለት ይሄ ነው መዶሻ ማለት ይሄ መዶሻ መጥቶ ቀድም እዚህ ጋር ያሳየኋችሁ እቺ መርፌ ሲመታት ጥይት በላንቃ አማካኝነት እዚህ ላይ ጎረሰውን ጥይት ተተኩሶ የሚሄድ ሲሆን መዶሻ ማለት ይሄ ነው ምላጭ ስንስብ መዶሻ ተቃንቶ የሚመታው ያቺን ነው ይሄን ይመስላል እዚህ ጋር ላንቃ ማለት ይሄ ነው የጥይት ላንቃ ማለት እዚህ ጋር ነው ጥይት የሚጎርሰው እዚህ ጋር ነው ይሄ ፒስቶኑ የሚገባበት ቀዳዳ ነው ወደ ላይኛው ያለው ፒስቶኑ የሚገባበት ቀዳዳ ነው እዚህ ላንቃ ያለ ነው ፒስቶን ማለት ይሄኛው ቀደም በዚህ አይነት አግባብ የሚገባው ሲሆን እዚህ ጋር ያለው ደግሞ ላንቃ ነው ይሄ ላንቃ ይባላል ይሄኛው በብረት ነክቼ ማሳያችሁ ጥይት መጥቶ በዚህ አማካኝነት የሚጎርስበት ማለት ነው በዚህ አይነት አማካኝነት ይጎርሳል ጥይት ከዛ መርፌ መጥቶ ይሄን ሲመታው መዶሻ ይሄኛው ተነስቶ መርፌውን ሲመታው የሚተኮስበት ይሆናል ማለት ነው እቺ ወደዚህ በመተጣ ሰዓት ችግለት መጨበጫዋ ወደ ላይ ተነሳና ይሄ ሁሉ ይፈታል ማለት ነው አንድ ኤኬም ክላሽ 8 ሙሻ ዙር አለው ውስጡ ላይ 8 ሙሻ ዙር አለው ማየት ይቻላል ውስጡ እንደዚህ ዝግዛግ ነገር አለው ይሄ ሙሻ ዙር ጥይት ጥዞበት የሚወጣው ሲሆን ውስጡ ላይ ነው በደንብ አይታየም ጨለማ ነው መሰለኝ በዚህ ነው መሰለኝ ይታየው ስምንት ሙሻ ዙር አለው አንድ ኤኬም ክላሽ 8 ሙሻ ዙር አለው ስንገጥም መጀመሪያ እቺን እናነሳለን እቺን ካነሳን በኋላ እናስገባታለን በዚህ መልኩ እናስገባና ወርታችን እንደዚህ እስከምትሆንልን እናስገባለን ከዛ በኋላ እቺኛይቱ ሐዲድ እዚህ ጋር ያለችው ሐዲድ እስከምትመጣ እናዞራታለን እቺኛይቱ እንደዚህ አይነት ተጣማሟ ውጥ እስከምትመጣ እቺኛይቱን መሰል ከነዚህ ቀጥ ያሉናቸው የተለየቿ እስከምትመጣ እናዞራለን ካዘርነ በኋላ ወደፊት እንገፋዋለን በዚህ አይነት መልኩ እንደዚህ ዘቅዝቀን ይዘውና የመሳሪያችንን እናነሳና በዚህ መልኩ በሐዲዱ አማካኝነት ይሄ ምናየው ሐዲድ ነው የቃታን ይዞን የሚሄድ እዚህ ጋር ያለውን ሐዲድ እቺን ሐዲድ እዚሽ ጋር በዚች መሰሏ ላይ ያስቀብጠን በዚህ አይነት መልኩ
ወደፊት ደፋ እናረጋለን ጉልበት አይፈልግም ከዛ ተመላላሽቦ ከነመሪ ዘንጉን እዚሽ ጋር ቀድም ባሳየዋችሁ ቦታ ላይ በዚህ ሁኔታ ትገባና እዚ ጋር እዚ አለ ሐዲድ ሌላ የተመላላሽቦ ከነመሪ ዘንጉ የማት የምትይዝ መደብ መደው አንዳለ ቀድም እዚ ያለችው እዚሽ ላይ እናስቀምጣለን ማለት ነው ከዛ ምንድነው እናረጋው ክዳኑን አንስተን ይሄም ሐዲድ አለው እዚ ጋር ሙሉ ለሙሉ ይሄ ሐዲድ እስከሚገባ ድረስ በዚህ መልኩ በዚህ መልኩ ከያዝነው በኋላ በግራጃችን በዚህ አይነት መልኩ ይዘዋለን በዚህ አይነት መልኩ የምናስገባ ከርነን ከጨረስነው በኋላ መሳሪያውን ድጋሜ ይቀባበላል ካቀባበልነው በኋላ ይተቆሳል መጠበቂያ ይዘጋል ከዚህ በኋላ ነው ካዝና ምናወህድ ከዚህ በኋላ ካዝና ስናወህድ ከፊት እንደዚህ ካስገባን በኋላ እቺኛይቱን ካስገባን በኋላ ወደፊት እንደዚህ ካስገባን በኋላ ወርታች መጫን ነው ስናወጣ ወደፊት ነው መንገፈው ስናስገባ ደግሞ ወደ ኋላ መጫን ነው ካዝና ማዋሃድ ማለት ይሄ መሳሪያ ለግዳጅ ዝግጁ ሆና ማለት ነው ይሄ መሳሪያ ለግዳጅ ዝግጁ ሲሆን ጥይትስ እንዴት ነው ምን ሞላው የሚለው በዝርዝር ጥይት ስናስፈነጥር የሞላን ካዝና ስናስፈነጥር በዚህ አይነት አግባብ መንገድ ማፈናጠር እንችላለን በዚህ አይነት አግባብ መንገድ ማፈናጠር የምንችል መሆኑን እንድትገነዘቡልኝ ፈልጋለሁ ጥይት ስንሞላ ካዝና ባውራጣት በዚህ እጅ እንደዚህ ይያዛል አውራጣት ወደ ላይ ከፊልና በዚህ አይነት መንገድ እየወሰነ ጥይትን እዚህ ጋር አይደለም ትንሽ ወደ መሃል አርገን ማስቀመጥ ከዛ ወደፊት መግፋት አሁንም ማስቀመጥ ወደፊት መግፋት በዚህኛው እጃችን መጫን ነው ይሄኛው እጃችን ወደ ኋላ ይገፋል ማለት ነው በዚህ እናስቀምጣለን ወደፊት በዚህ አይነት መልኩ ጥይት የምን ሞላ መሆኑን መዘንጋት የለብንም በዚህ አይነት መልኩ እንሞላለን ማለት ፍጥነት እንዲኖረን በዚህ አይነት መንገድ ከሞላ ነው በጣም ፈጣን እንሆናለን 30 ለመሆኑ በዚች የጥይቷ ጫፍ የምትታይ ይሆናል ማለት ነው 30 መያዙን ይሄ ካዝና 30 ፍሬ ነው የሚይዝ 30 ፍሬ ለመያዙ በዚች ቀዳዳ ስናየው 30 ሞልቷል ከ30 መያዝ አይችልም ይሄ ካዝና ማለት ነው ከዛ በኋላ ጥይታችን ከሞላን በኋላ አወፈደን ለግዳጅ ዝግጁ እናደርጋለን ይሄ መሳሪያ አሁን ለግዳጅ ዝግጁ ሆኗል ለግዳጅ ዝግጁ ከሆነ በኋላ እንዴት ነው ምን ተኩሰው ምን አይነት ስፍራ ያያዛለው የሚለውን ጓደኛዬ ወንድሜ ታየ የሚያስረዳችሁ ይሆናል ለሱ ወርሱ አመራቸዋል ጥሩ ሶስት አይነት ስፍራ ያያዛለ በኤኬም ተኩስክ ሶስት አይነት ስፍራ ያያዛለ የቁም የምብርክክ የምኝታ የቁም ምን አይነት ቦታ ላይ እንይዛለን የምብርክክ ምን አይነት ቦታ ላይ እንይዛለን ምን አይነት ቦታ ላይ የምኝታ ምን አይነት ቦታ ላይ እንይዛለን የቁም ተኩስ ምን ተኩሰው 100 ሜትር ላይ ላለ ጠላት ነው 150 ሜትር አካባቢ ከደረሰ ደግሞ እየታየን ከሆነ ጠላት 150 ሜትር ላይ የምብርክክ ተኩስ ስፍራ እንይዛለን ማለት ነው ስለዚህ የመጀመሪያው የሚሆነው ምንድነው ጠላት 100 ሜትር ላይ ካየው ያቁም ነው ይሄው ሁለት መጨበጫ አንት ይዛለ ቁም የስፍራ ያዝ ነው የሚሆነው ጠላት 100 ሜትር ላይ ካለ የቁም የስፍራ ያዝ ይሄ ይሆናል ሁለተኛው ጠላት እየሮጠና እየራቀ ከሆነ የምብርክክ ነው ሶስተኛውና የመጨረሻው ጠላት እየራቀና እየሮጠም ከሆነ የምኝታ ስፍራ ነው የሚይዘው በእነዚህ ተኩሶች ተኩሳል ማንኛው ማማራ አሁን ባሳየናችሁ መሰረት መሳሪያ መፍታት መቅደሙ መሳሪያ ቢያገኝ እንዴት መጠቀም አለብኝ ብሎ ከመጠይቅ ወይም እንደንጨት ከመይዘው እንዴት መጠቀም ያለበትን የሚለውን በትንሹ በጨረፍታም ቢሆን ለማሳየት ሞክረናል ስፍራ ያያዙንም አሳይተናል በዚህ አግባብ የሚያገኘው መሳሪያ ዝግጁ ሆኖ ታጥቆ ራሱን ከጠላት ራሱን ለማንነቱን ሊነጥቆ ከመጣ ጠላት ራሱን መጠበቅ አለበት ብዬ አስባለሁ ማንኛውም ሰው ባየው የስፍራ ያያዝ መሰረት ጠላት ማስቀረት እንደሚችል ነው የምብርክክ የሚያስዝ ቦታ ላይ ከሆነ የምብርክክ ይዞ የምኝታ ከሆነ የምኝታ ስፍራ ይዞ ጠላትን ማስቀረት ይችላል ማለት ነው ማንኛውም አማራ ይሄንን ትምህርት መያዝ አለበት በስነል ቦና መታጠቅ አለበት እላለሁ አማራው በአሁን ሰዓት የተጋረጠበት ብዙ ፈተና አለ አባታችን አሳምነው እንዳስረዳው ቢሆንም ተከበናል እንዳልን ቢሆንም ያ መጠቀም የነበረብን ሰው ሳንጠቀሙ ከጃችን ወጣል አሁን ላይ ላለብን አማራነን ብለን እንዳንሄድ አንገታችን ደፍተን እንድንሄድ ቀና ብለን እንዳንራመድ የሚያደርገን ነገር መጣ እሱም የትግራይ ቲፒኤልኤፍ ነው በዚህ በኩል ኦነግ ሸኔ ነው ኦነግ ሸኔ ሲባል ኦነግ ነው ሁሉም ኦነግ
ለአማራ በየአቅጣጫው ተከባል። ሱዳንም ግብጽም ወደ አማራው ነው። አማራ የሚጨመረ ደረጃ አከርካሪው እንዲመታ ነው። ሰው ልጅ ቁሞ እንዳይራመድ ከተፈለገ ጀርባ ላይ ያለ አከርካሪ ከተመታ ቁሞ መራመድ ያቆማል ማለት ነው። ለዛ ነው ኢትዮጵያን ለማፍረስ አማራን መምታት አለብን ብሎ በየአቅጣጫው እንደንትን አሰፍስፈው መጣው አማራን ዝቅ ለማድረግ እየሞከሩ ይገኛሉ። በዚህ ተሳትፎ ነይ ደሞ እንደ አማራነቴ ኢትዮጵያን ማትፈርስም አማራነትም አንገቱን ዝቅ አያደርግም እናቴም ሚስቴም ልጄም እኔ ያለው አይደፈሩም። ስለዚህ ከፊት ለፊቴ ከፊት ሁኜ ነው ይዋጋለው ከኋላ የሆነ ወንድሞቼ ከተላሉ ብዬ ከፊት የምታዩትን ዛሬ የተመረጡት ልዩ ኃይሎች በማብቃት ደረጃ ተጠባባቂ ብሔራዊ ልዩ ኃይሎችን አብቅተናል ዛሬ ማለት ነው።